የወንዶ ገነት ግብርና ምርምር ማዕከል አዋዳ ግብርና ምርምር መለስተኛ ማዕከል በሲዳማ ክልል አለም ከተማ በአርሶአደሮች አደሮች ማሳ ላይ በኩታ ገጠም የሚለማውን የተሻሻሉ የቡና ዝርያዎችን ከባለድርሻ አካላት ጋር ጎብኝቷል በጉብኝቱ የቡና አምራች አርሶ አደሮችም ተሳትፈዋል የወንዶ ገነት ግብርና ምርምር ማዕከል ዳይሬክተር ከፍተኛ ተመራማሪ ሙሉቀን ፊሊጶስ በጉብኝቱ ወቅት እንደገለጹት የቡና ምርታ ማነትን ማሳደግ ለሀገር ኢኮኖሚ እድገት ቁልፍ ሚና እንዳለው ተናግሯል ውጤትና ምርታማነት ከሚቀንሱ ነገሮች አንዱ የተሻሻሉ ቴክኖሎጂዎችን ወይም የቡና ዝርያዎችን አለመጠቀም በተለይ በሲዳማ ብሔራዊ ክልላዊ መንግስት ና በደቡብ ክልል በ1977 ዓ የተተከሉ የቡና ዝርያዎች ያረጁ ምርትና ምርታማነታቸው የቀነሰ ቡና አንዱ ሚንስ ወይም አንዱ ምንጭ ሆኖ እናገኘዋለን በተጨማሪም እሱም ብቻም ሳይሆን ለቡና የምንሰጠው እንክብካቤ የእያንዳንዱ ፓኬጁን ጠብቀን ወይም ግብአቱን ጠብቀን ለቡና የምንሰጠውን አለማድረጋችን እንደ አንድ ተግዳሮት ይቆጠራል ማዕከሉ በተለይም በአዋዳ መለስተኛ ማዕከል አማካኝነት የተሻሻሉ ዝርያዎችን በምርምር ለማውጣት በትኩረት እየተሰራ መሆኑንም ተናግሯል። በኩታ ገጠም የአርሶ አደር ማሳ እየተካሄደ ያለው ስራ ውጤት እያመጣ መሆኑንም ተናግሯል። በመሆኑም ማዕከሉ አዳዲስ ዝርያዎችንና ቴክኖሎጂዎችን በሚያስተዋውቅበት ወቅት ከቡና ጋር አብረው ሊለሙ የሚችሉ እንደ እንሰት ሙዝና ሌሎች በቶሎ የሚደርሱ ሰብሎችን ምርትና ምርታማነትን በሚያሻሽል መልኩ አርሶ አደሩ እርሻን የሚያለማበትን ዘዴ ጭምር ማሳየት እንደሚገባ አስረድተዋል ቡብ ኢትዮጵያ ላይ የስብጥ ራ ስራዎች በጣም ስለሚታወቁ ሙዝንና እንሰትን ሙዝንና እንሰትን በቡና ውስጥ በጣም ይጠቀማሉ ያን የቡናን ምርትና ምርት አማናትን በሚያሻሽል መልኩ ተሰርቶ የወጡ ቴክኖሎጂዎች ስላሉ ያን ቴክኖሎጂዎችን ማሳ ውስጥ በመስራት አርሶ አዳር እያየ እንዲማርበትና ከእንሰትም ከሙዝም ከቡናም እንዲጠቀም በማድረግ ይሄ ስራ እየተሰሩ ይገኛሉ በማዕከሉ አማካኝነት በይርጋለም ከተማ ሀያ አንድ አርሶ አደሮች በስምንት ነጥብ አምስት ሄክታር በኩታ ገጠም ማሳ የተሻሻለ የቡና ዝርያ እያለሙ ካሉ አርሶ አደሮች መካከል ደምሴ ቡአኔ ወጣት ዮሴፍ ጃፓን ያረጁ ቡናዎችን በመንቀል በአዲስ መተካታቸውን ተናግሯል አዲስ የተከሉት የተሻሻለ ዝርያ ቡና በሁለት አመት ውስጥ የተሻለ ምርት እንደሰጣቸውም ነው የተናገሩት አመት ነው ማርሻ ማረስ ከመጀመርኩኝ ግን ያንን ሁሉ አመት ሲሰራ የነበረው ውጤትና አሁን በዚህ በአንድ አመት ውስጥ ያየው ውጤት የሰላሳውንም አመት የቦነሰ ነው ኮምፖስት ከቤት የሚወጣ የከብቶች እንትን አለ አለ እሱን ወስደን አንድ ቦታ ቆፍረን ውስ ከምረን ማለት ነው የተለያየ አመድም ጨምረን ወይም ውዝም ኮትክተን ጎጂ ያልሆነን ቅጠል ውስጥ አድገን ቡና ላይ እሱን እንጨምራለን የዶሮ ኩስ አለ እሱን እንጨምርበታለን ስራው ኢንክብካቤ ስለሚፈልግ በየወሩ በአንድ ወር ሁለተ ሶስት እንሰራለን አለም ከተማ ስድስት የከተማ ና ሰባት የገጠር ቀበሌዎች ያሏት ሲሆን ሁሉም የገጠር ቀበሌዎች ስፔሻሊቲ ቡና በማምረት የሚታወቁ መሆናቸው በመርሃ ግብሩ ላይ ተጠቁሟል በመስክ ምልከታው ላይ የወንዶገነት እንዲሁም የጅማ ግብርና ምርምር ማዕከል የስራ ሀላፊዎች ና ባለሙያዎች ከሲዳማ ክልል ና ከይርጋለም ከተማ የስራ ሀላፊዎች እንዲሁም አርሶ አደሮች ተሳትፈዋል